ቀኝ እጃችን ከፍ አድርጉ። አሁን ብዙ ሰዎች ላይ የእግዚአብሔር እጅ ይገለጣል። ለክ ያቺ ሴት ስትጮው ቃሬዛውን ሲነካ የሞተው እንደተነሳ እስቀልን ይዞት ወጥቶ በደረቀው ነገር ላይ እግዚአብሔር ህይወትን እንደገና ልብሶ ሌላ ስራ እንደሰራ ዛሬም እግዚአብሔር በከባድ ኃይል በዚህ ጉባኤ ላይ ይወርዳል። ቀጥል የጌታ መንፈስ ቀጥል። የብዙዎች ነገር ዛሬ የሚቀየርበት ሰዓት ነው። yes እግዚአብሔር ኪዳኑን እየመለሰ ኃይሉን እየገለጠ በብዙዎች ላይ አሁን ያልፋል። yes ቀጥል። እንደ እስቀል እግዚአብሔር በመንፈሱ ይዟቸው የሚወጡ ሰዎች አሉ እዚህ ቤት። yes አመሰግናለሁ የእግዚአብሔር መንፈስ አመሰግናለሁ የጌታ መንፈስ ቀጥል ቀጥል የጌታ መንፈስ ቀጥል። እየወረደ ነው ማየው ከአንዳንድ ሰዎች ላይ አልወርድም ብሎ ለብዙ ዘመናት የተቀመጠ የዘር እጅ የዘር ማንዘር መርከም እጅ እየተነቀለ ነው። እሳት እየወረደ ነው። ቀጥል የጌታ መንፈስ። yes እየተሞሉ ነው። ብዙ ሰዎች በመንፈስ ቅዱስ ሙላት ይሞላሉ። በመንፈስ ቅዱስ ኃይል ይሞላሉ። ኃይል ይሞላሉ። ኃይል ይሞላሉ። ለምድር መፍቴም የሆኑ ሰዎች ላይ ይሄ ቅባት ይወርዳል። በደረቀው ነገር ላይ የሚወጡ ሰዎች ባበቃው ነገር ላይ የሚወጡ ሰዎች ነገራቸውን ማያስቀብሩ ኖ የሚሉ ኖ አላስቀብርም ትዳሬን አላስቀብርም ልጆቼን አላስቀብርም ኦ ብለው ነገራቸው ምንነካላቸው ይሄው እዚህ ጉባኤ ላይ ሰዓት ያለፈ ነው። ወራባባባባባስ yes ጉባኤው በእሳት ተሞልቷል። ህዝቡ በእግዚአብሔር ቅባት ተሞልቷል። yes የጌታ መንፈስ የጌታ ክብር የእግዚአብሔር የመንፈሱ ኃይል እጁ እየተገለጠ ነው። እጁ እየተገለጠ ነው። እጁ እንደሌላ ሰው ቢለወጡ ሰዎች አሉ። እንደሌላ ሰው ያዟቸው አገልጋዮች ማሩባባባባሴ ሪማማቾላ ባራዲራ ሴት ልጆች ላይ እሳት ይወርዳል። ወንድ ልጆች ላይ እሳት ይወርዳል። ማዳ ናፍቁት በዚህ ሰዓት አውና እጁ ይንካኝ እጁ ይዳስሰኝ። yes ሜላ ቱካራ ሊቫዳላቦስ ሪማማሱካላቦስ ሰለቬጂናሞ yes የብዙ ሰዎች ቤት በመንፈስ ቅዱስ እየተጎበኛ ያለው የብዙ ሰዎች ማሳ ላይ የገባ አረም ሲነቀላ ያለው አረም እሾ ሲነቀላ ያለው እሾ ነቀዝ ሲነቀላ ያለው yes መንፈሳዊ ነገራችሁ ላይ የገባ ነቀዝ እየወጣ ያለው ነገር የሚለወጥላቸው ሰዎች እዚህ ቤት አሉ። ነገር ሙሉ በሙሉ የሚለወጥላቸው የእግዚአብሔር ኃይል የሚያገኛቸው እጁ ይዟቸው ሲወጣ ያለው ካስፈሪ ጉድ ይዟቸው ሲወጣ ጉድ ነው ከተባለ ነገር የሚወጡ ሰዎች አሉ። ሁሉም ሰው በመንፈስ ይሆናል። እንዴት ይወጣል ከተባለ ነገር ላይ የሚወጡ ሰዎች ነው ያለው። አይቻልም የሚባለው ነገር ላይ እሳቱ ይዟቸው የሚወጡ ሰዎች አሉ። እጁ ይዟቸው የሚወጡ ሰዎች አሉ። ቀጥል የጌታ መንፈስ። ይህ የእግዚአብሔር አሰራር ጊዜ ነው። ለበራዲ ገለቦስ yes የጌታ ክብር yes የእግዚአብሔር እጅ። ጸልዩ ሁላችሁ ከኋላ ያላችሁ አይኖቻችሁን ጨፍኑላችሁ ጸልዩ። yes የጌታ መንፈስ የጌታ መንፈስ ቀጥል። ለምን ራሳችሁን ትገድባላችሁ? እግዚአብሔር እንዲሰራ ይህ ቤት እኮ የእግዚአብሔር ቤት ነው። ለምን ራሳችሁን ትይዛላችሁ? ወን ተኪባ ሱካ ወደ ወራችሁ ይዟችሁ ይወጣል። ወደ ነገ በልም ወደ ነገራችሁ ይዟችሁ ይወጣል። በአገልጋዮች በወራችሁ ይዟችሁ ይወጣል። አያያያያያ yes የእግዚአብሔር እጅ የእግዚአብሔር እጅ የእግዚአብሔር እጅ የእግዚአብሔር እጅ። ወራባባባባስ ባበቃው ነገር ላይ ባከተመው ነገር ላይ አይቻልም በሚባለው ነገር ላይ እጁ ይዟችሁ ይወጣ ያለው እጁ ይዟችሁ ይወጣ ያለው። ቀጥል የጌታ እጅ ቀጥል የነን ጉባኤ ቀጥል። yes በጣም ብዙ ሰዎች ይወጣ ያለው ጠላት ቆፍሮ ካዘጋጀው ከሞት ጉርጋት ከኃጢአት ጉርጋት ከበሽታ ጉርጋት እያመለጡ እየወጡ ያሉ ሰዎች ነው። እያመለጡ አትቀመጥብኝም ለካ አንተ ነህ ያስከኝ አንተ እጅ ዞር በል የፍርሃት እጅ ዞር በል የድካም እጅ ዞር በል የኃጢአት እጅ ዞር በል የድንዛዜ እጅ ዞር በል ዞር በል ከኔ ላይ ዞር በል ከኔ ላይ ዞር በል
تسفاي مغرطج أباتو چلائي ساتي يمتانو أباتو چلائي اناتو چلائي يكسابيرج يكسابيرج زور بلات شلم وطات النت نمسنا عطاشن نفنيم اني لأشن نافي يكسابيرج نو زور بالكني نگر لائي زور بالكبركتي لائي زور بالكسلوتي لائي زور بالكدمي لائي لكا كنية لكا كنية يأباتنا نيالك يناتنا نيالك يمتج عجاني نگرين سكتا يكوية أقل قلوتين سكتا يكوية سألوتين سكتا يكوية ماننا نعم جزاري ودك ماننا نعم جزاري ودك كنالاي ودك ودك الفلقهم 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 نالاي يكسابير جبلاينو ياو يكسابير ياو يزوني وطا ياو يزوني وطا ودنا كرن ينكرن ينسالاي من مال هونم من مال هونم تلاتي يا يزوني وطا يموتن دم سزاري اتفاوار هيا يا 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 لم تفلقوا تزاري ببيتاتو لحايلن يزوي قبال يزواتو ليواتا اندقنا ماتمون يكاير اللاتوان يتفاتن ماتم كبيتاتو ياوطال يمركمن ماتم كبيتاتو ياوطال زاري يمنفس قدوس سات بتالاتلا يزاتو اندتوتا صليالو بكتماولا يزاتو اندتوتا صليالو بيتاتو لي باسفراتو قدالي يزاتو اندتوتا صليالو